ከዚህ ወለቴ ነው ዛሬ ማረጣሽ ምሻሙ ይባላል የታመምኩኝ ሁኔታ በዚህ አመት ነው ይሄ አመት መቀመጥ አይችልም መቆም አይችልም መተኛት አይችልም ምግብ መብላት አይችልም በቃ ሁሌ በጀርባ ላይ ያለ በጣም እሳት ይወጣል ካልገባው ተኪም ቤት የለም ብዙ ቦታ ገብቻለሁ ምስጣ ነገር መዳንት ምስጣ ነገር ምንም ነገር የለም ሱታን ዘብቱ ሱታን ገብቻለሁ መጨረሻ ቦታ ምገባብ የሚያወጣ ጌታ ማቼ ይደርሳል ይትላንት እየገበቃል ምንድነው ይሄ አይደለም እኔ ምን ሆኛለሁ ብዬ አለቀስኩኝ ማታ ሶከተኛ በኋላ 9 ሰዓት አሁን መሃል ላይ ጉባ ውስጥ ባለቤቴ አለ እነሱ ከተኛ በኋላ ተንበርክኬ ልብሱን አውጥቼ ሲሚንቶ ላይ በጀርባ ይተኛለሁ ሰውነቴ የሚወጣ ነገር ምንም በቃ እሳት ነው የሚወርደው እሳት ነው የሚለበልበው ከየት ነው እኔ ምን አገኘሁት ምንድነው አገኘሁ እኔን የሚበለ ነገር ምንድነው እንዴት ነው ሆንኩኝ ብዬ ቀንና ማታ ሁሌ አለቅሳለሁ ተንበርክኬ ነው ቤቱስ መንከባለልኩ በቃ ሁሌ አለቅሳለሁ አባቴ ድረስ ይላሉ በቃ ምንም ተስፋ ከቆረጥኩኝ በኋላ ይሄ አመት ነው ይሄ በዚህ አመት ምግብ የሚበላት አይችልም ሲጋ አፍስ ተስጋቢ ሲጋ አፍስ ካስገባሽ ይሄ ቀን ትሞታለች አለ ዶክተሮች ምንድነው በሽታ ተናገር ወይ ላሉ ቤተሰብ እዚህ አለ ወይ አጠገብ ቤተሰቦች አሉ ወይ ምንድነው ችግሩ ላሉ አያወራም መጨረሻ ላይ ስንት ልጆች አለ 3 ልጆች አለ ልጆቹ ስንት እንዴት ደርሰዋል አንዱ ለ 13 አመት ነው አንዱ 5 አመት ነው አንዱ 3 አመት ናቸው አሉ ባለቤትሽን ይዘሽ ነይ ያሉ ምን እንደሆነ አላቀም ኮይኔም እየተንከባለልክ ነው እሳት ውስጥ ነው የሚገባት በቃ እሳት ሰውነቴ የሚወጣ ነገር ምንም ነገር የለም ሴቶች መቼም ታቃላችሁ ጡቴ ላይ ጡት ማጥማረጋት አይችልም ውስጥ ላይ ቦዲ ነገር የሚለብሳት አይችልም እሳት ነው የሚወርደው 25 የሚበልጥ አገልጋዮች እጄን ጭኖ ጸልዮ ነበር ምንም ይሄ ነው ብሎ የሚገለጽ ነገር የለም ግን ታገለግላለች በሽተኞች ላይ እጁን ትጭናለች በሽተኞች ከሞት ያነሳል ቃል አለ ሴት ናት አትሞት ይላል ምግባ ነገር የለም ቤት ይገባለው በቃ ሰውነቴ ላይ የሚወጣው እሳት ነው ወርዶ መጨረሻ ላይ አባቴ እኔ ዛሬ 15 ቀን ነገ 15 ቀን ሰኞ ማታ ሁለት ልጆች አለ ትንንሾች ሁለት ልጆች ሁለቱም ልጆቹም ፎቶ ይዤ ተንበርክኬ ሲሚንቶ ላይ ተንበርክኬ ዛሬ መጨረሻ ቀን ነው ብዙ አገልጋዮች ትንቢት ተናግረዋል ብዙ ቃል ጌታ ተናግረሃል ሰምቼአለሁ ግን አልተፈጸመም እኔ ምን እንደነገባውቲ ሊሞት ነው ወይ ምድረባዳ ላይ ሰይጣን ንብብላት ነው ወይ ትላንት እየገበቃል አንተ ይሄ አይደለም ለዛሬ ምንድነው ለኔ እየፈጸመ ዛሬ የመጨረሻ ቀን ነው ነብይ እስራኤል ጋር ይሄድክ ነው አንተ ቅደሚ ይሄው ልጆቹን ፎቶ እጅ ላይ ይዤ ይሄ ፎቶ ልጆች ምድረባዳ ለአባትም ለባለቤት ወንድሞቹም አልሰጠም ለባለቤት ዘመዶቹም አልሰጠም የኔ ዘመዶቹም የኔ ልጆቹን አልሰጠም ለጌታ ሀደራል ልሰጥቼ ነው ሊሞት ብዬ ማታ 9 ሰዓት ልጆቹን ፎቶ አንስቼ ማንንም የለም እሱም ታኝቶ ነበር ባለቤቱም ከዛ ፎቶን አንስቼ አለቀስኩኝ ይሄም ዛሬ መልስ መስጠት አለበት አልኩት ዛሬ 15 ቀን መልስ ወጣ ጌታን አመስግኑላት ኃይለኛ ትዛዝ ከላይ ወጣ ምን ብሎ ነው የወጣሁት መሃል ላይ እንደማታ እየጸለው ልጆቹም ሁለቱም ልጆቹም ፎቶም ይዤ መሃል ላይ ቁጭ ብያለሁ መሃል ላይ ገብቶ አንቺ ሴት ነይ አትሞቲም የደም ካንሰር አንቺን አይገልም ማለ ወህ ኢየሱስ ዛሬ ሳምንት የኔ የሚያገለግልኩ ቸርች ልጆች ወንድሞች ሴቶች መሩ ለመሩ እየደረሰ አምላክ የኛም እንደርሳለን የኛም ይደርሳል ለሷም በመስክርነት ቆመን የኛን መስክራለን ሁነተም እሷ ዳናሽ ወይ ብሎ 10 ሰዎች መጥቶ ነበር ዛሬ ሳምንት ግን ጌታ አዋቂ ነው ችግር ላይ መከራ ላይ እሳቱስ ጌታ አለ ቃል አለ ሰዎች አይሞቱም ሁነት እኔ አልሞትኩም ብዙ ችግር ተቀብዬ ነበር ግን ከችግር በላይ ነው ጌታ ይችላል እንደ ጌታ ማንንም የለም መጨረሻ ላይ ውዳሴ ሱታን የትኩትና ውዳሴ ሱታን ዝም ብሎ ወርቀት መስለኛል ለቃላ ነገር መስለኝ ባለቤቱን እጄ እጄ ነበር ሁለቱም መዳን ወርቀት መስጠን ነገር ላይ እዚ አዲስ አበባ ወለቴ ውስጥ አለ አኪሞቹ አየር ጤና አለ አኪሞቹ መስጣ ወርቀት ወስጄ ሰጠው አንድ ቦይቶ እንዲ ይሄ ነገር 8000 ብር 9000 ብር ያስፈልጋሉ ለምንድን ነው አይ ካንሰር ሊሆን ይችላል ካንሰር ከሆነማ መዳኒት የኬሞ መዳኒት እንታዘላን ብሎ ለካ ወርቀት ላይ 9000 ብር ጽፏል አራ ይሄ 9000 ብር እኔ አላሰብኩም ይሄ ነገር አላመጣንም የኛ ብዬ መስከረም 28 እዚ ትቼ ብዬ ጌታ ወይ ይሄ እኔ ከህፃንነት ጀምሬ ያንተ ልጅ ነኝ ከወሰድኩም ያንተ ፍቃድ ነው አንተን ጠብቃለሁ ብዬ ባለቤት አራ እኔ የጌታ ቃል አለ አንቺም የጌታ ቃል አለ ሴት ነኝ ባለቤት እዚ ጉባ ውስጥ አለ አሁን አንቺም የጌታ ቃል አለ ሴት ነኝ እኔ ነብይ ነኝ
ጌታ አለ ጌታ ለፈተና አሳልፎ አይሰጥም ጌታን እንጠብቃለን ጌታ ቤት እንሄዳለን ጌታ ጋር ቀንና ማታ እንጫወታለን ብለን ጌታ ቤት በቃ ሁሌ ሩጫ የኔ አኪም ቤት አይደለም ተውኩት እየታን ግን ይረፍት ጥሩ ይረፍት አገኘሁት ዛሬ ሳምንት ዛሬ 15 ቀን ጀምሬ ነው ለረጅም ጊዜ ከአንድ አመት በላይ የደም ካንሰር በሽታ ታማሚ ናት በጣም ተሰቃያለች በጣም ተጨነቃለች ብዙ ሆስፒታል ሄዳለች ብዙ ዶክተሮች ጋር ሄዳለች ዋጋ እንደሌላት ነው ተነገራት የዛሬ 15 ቀን መጣች እዚህ አንተ ጉባኤ ውስጥ አወጣና እንደዚህ አልካት ከዚህ ደቂቃ ጀምሮ ይሄ የደም ካንሰር የለም ሂጂና ተመርመሪ አልካት ቀድም ስትነግረኝ እዚህ ጋር እንደዚህ አለችኝ ዶክተሮቹ ግራስ ኪጋቡ ድረስ ነፃ ነሽ ምንም የለብሽም አሉኝ አዲስ አበባ ካልቀለለባችሁ ቆማችሁ ለጌታ ልልታ ጭብጨባ ለጌታ ክብር እስቲ ይችላል ባሉስቲ ይችላል ድገሙና ይችላል ባሉስቲ አሁን እግዚአብሔር ሰው ከጸለየልሽ በኋላ ያ የደም ካንሰር የለም አይ ሆፕ ማልሃላ ባለቤት ቁጭ ብለዋል በጣም ዛሬ ሲራ ነበር አልፈልግም ዛሬ ሲራ ይቅር አምላኬ ሲራ ዛሬ እኔም እናገራለሁ መድረክ ላይ ቆሜ ማታ በቃ ቻናል ላይ ያያዩት እንዴት አርግ ይቅፍ አርገ ከቻናል ውስጥ እንዴት ላርግ ላይ ስረል ነብይ እስራኤል ነው በቃ ነብይ እስራኤል ላይ ምሰራ አምላክ ትክክለኛ አምላክ ነው ምስጣ ነገር ምንም የለም አምላኬ እኔ ምንም ነገር ይቅርና እስራኤል ሚያገለግል ቸርች እጄ መሬቱን ይጠርጋለሁ ብያለሁ ከሆነ አሁን ባለሽ እዚህ ያለ ናስቲ እታለ ባለው እሰይ ሃሌሉያ አሜን ስለዚህ በኢየሱስ ጌታ ነው ባረከውስቲ እስቲ አሜን አሜን ይሄ ነው ጌታ ማለት አሜን እስቲ አሜን አሜን እስቲ አሜን አሜን ዛሬ ጠዋት ያየው ጉዳይ ነው ማውራው አንድ ዶክተር በዚህ በደም ካንሰር ታሞ ከኢትዮጵያ ውጪ እንዲወጣ ተብሎ በጣም ብዙ ሚሊዮን ብር እንዳስፈለገና ተብሎ በሚዲያ ላይ ሲለመናየው ጉሩምዬ ወይ ሲለመናየው እነት ነው ዲሞክራቲክ ወርዚ ቦታ ዘመጣ አንሶ በእውነ የላከው አየው አርጀንት የሚያስፈልገው 4 ሚሊዮን 200 ሺህ እንደሚያስፈልግ 55 ያሶ ነው 4 ሚሊዮን 200 ሺህ ዛሬ ነገ ሳይባል እንደሚያስፈልግ ተከስተላከልኝ የላከው ጸልይ ሳይሆን ትንሽ ገንዘብ ሳፖርት እንዳደረገ ነው ጸልይ ይጠየቁኝ ጸልይ አልተባልኩ ሙያ በልብሮ ነው ጸልያለሁ ጌታ መልካም ነው አሜን እቺ ጌታችን አሁን ገባው ቁጭ አልኩ መጣ ተነሻልከኝና ተፈወሰሻልከኝ ተፈወስኩ ነው የምትለው አዎ እቺ ጌታችን 4 ሚሊዮን አይኖራት 2 ሚሊዮን አይኖራት ከኢትዮጵያ ውጪ አትሄድም ለከሞ ሲባል እንኳን ገንዘብ የለም ብያለሁ ያለች ነው ጌታ መልካም አይደለም? መልካም ነው። ወደ ላይ ቀና ብላችሁ አንዴ ኢየሱስ ብሉ እስቲ። ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ የማጨረሻ ኢየሱስ ባለዮስ ይናገር እንዴ አለኝ አባ። ጉበት ሆኖ ነው የጀመረው አለኝ እና ያ ነው ቆይቶ ቆይቶ ወደ ካንሰርነት የተቀየረው ማረፍ አትችልም አለኝ ሁሌ ተሰቃያለች ሁሌም ትጨነቃለች የሷ ብቻ ችግር አይደለም ለኔም ስቃይ ነበር እግዚአብሔር እሷን ብቻ አይደለም እኔንም ፈውሶኛል አጨብጭቡልኝ ይላል ነው ለጌታ ክብር አምጡ ቀድም እሷ ስትናገር የሰማው ጉዳይ ምንድን ነው ማታ ማታ ካልጋ ወርጄ ልብሰ ሁሉ አውልቄ አዎ ስምንቶ ለምተኛው ነው ያልሽ ስምንቶ ላይ የምተኛት ምንም ሰዓት አይችልም ኢሳት ነው ቸርች ከመገባቱም ቸርች ላይ ዶክተሮች ሌላ ነገር አጥቶ ፍሪጅስ ውሃ አስቀምጣች ፍሪጅስ አለ ውሃ አይላንድ ላይ ያርካ ጀርባ ላይ ያጂ ያለ ተስባን ቆርጦ በቃ ወይ ወዳንቺ መለሳ እነምል ካልጋ ወርዳ ስምንቱ ነው ሰምተኛው እነን ከማስቸገር ለ ብላ ማለት ነው ከዛ እኔ አላቅም ሲተኛው ማለት ነው ጸልያን ከዛም በኋላ እንተኛለን እሷ ሰላም ናት ብዬ ይተኛለሁ እሷ ግን በወርደከ ቀዝቃዛ የሆነ ቦታ ላይ በጀርባ ተተኛ ጉባኤ ቆሞ ለጌታ ክብር ያመጣል ለልታ ጭብጨባ ለጌታ ለጌታ ደስ ያለው እልልታ ጭብጨባ የማያቋርጥ ኢየሱስ ያድናል እስቲ አጠገባችሁ ያለውን ገፋ አድርጉና እንዲበሉት ዛሬ በሉት እስቲ የሌሎችን ምስክርነት በጆሮ ተሰማለ በሉት ቀጣይ ሳምንት ግን በሉት አንተ ራስህ መተበሉት ቆመት መስከራል እዚህ ጉባኤ ያለ ሰው ጮሃ ምን ይበል ይሁንለታ ለዚህ ቤተሰብ የሆነው ቀላል ጉዳይ አይደለም የደም ካንሰር 4 ሚሊዮን 2 ሚሊዮን እንደውቆ 4 ሚሊዮን 2 ሚሊዮን ተገኝቶ ብሩ እንኳን ቢገኝ 50 50 ነው
ብዙ ሰዎች ብር የተገኘላቸው በህይወት እንጠብቃቸው ሬሳቸው ወደ ኢትዮጵያ የመጡ ብዙ ሰዎች አሉ። እነት ውሸት ቅርብ ጊዜ ብዙዎቹን ማየት ይችላልላችሁ። ይሄ በሰው የማይቻል ነው። አንድ የሚችል ብቻ አለ፣ እሱም እግዚአብሔር ብቻ ነው። እዚህ ቤት ደግሞ ለመጣ ዝም ብሎ የሚሸኝ ሳይሆን የሚፈውስ እጅ አለ። በእግዚአብሔር ሰው በሐዋርያው ላይ አልፎ ለሚሰራ ለእግዚአብሔር መንፈስ ክብር አምጡ እስቲ እንደገና። ኢየሱስ ጌታ ነው። እንኳን ደስ አላችሁ። እግዚአብሔር በሌላ ምስጋና ያምጣችሁ። ጌታን አክብሩላችሁ እስቲ።